ሰላም የቻግኒ ሚዲያ ተከታታዮቻችን እንደምን አላችሁ? ነገም ሌላ ቀን ነው የተሰኘው ትረካችን እነሆ ጀመረ። የቻግኒ ሚዲያ ምርጥ ወዳጆቻችን የወደዱትን ትረካ በስጦታ ማበርከት ይችላሉ። ዩቲዩብ የተለያዩ ሴቲንጎችን ከፍቶልናል። ከነዚህም መካከል የምስጋና ስጦታ የምታመረክቱበት ነው። በተለይም የወደዳችሁትን ትረካ ላይ እንደየፍላጎታችሁ የምስጋና ስቲከር ማበርከት ይችላሉ። በተለይም ከኢትዮጵያ ውጪ የምትገኙ ተመልካቾቻችን ይህንን ሴቲንግ መጠቀም ይችላሉ። የወደዱትን ቪዲዮ ላይክ ያድርጉልን። በተለይም ለቻናሉ እድገት እጅግ አስፈላጊ ስለሆነ የላይክ ምልክቱን ይጫኑልን። ሰብስክራይብ ካላደረጉ አሁኑኑ ሰብስክራይብ በማድረግ የደወል ምልክቷን ይጫኑ። ቻግኒ ሚዲያ የምርጥ ትረካዎች ቤት ከልብ እናመሰግናለን። ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሸል፣ ተርጓሚ ነቢይ መኮንን፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ ክፍል 15 የከተማው ሰው ሁሉ ሬትን በተቀበለው ጊዜ ስካርሌት ምንም አልተወናበደችም ነበር። የዘራቸው የጀግንነት ሥራዎችና የሚኮራባቸው ያማሩ ንግግሮች ሁሉ ምላሱን ጉንጩ ውስጥ ቀብሮ የሚሠራቸውና የሚናገራቸው መሆናቸውን አሳምራ ታውቃለች። የድፍረትና የአርበኝነት የኮንትሮባንድ ሥራዎቹን ሁሉ እንደ መዝናኛ እንደሚቆጥራቸው ይገባታል። አንዳንድ ጊዜ እንደ አብሮ አደጎቿ የሰፈር ልጆች ይመስላትና ቀልና ፌዝ እንደሚወዱት የታርሌተን መንትያ ወንድማማቾች ታመሳስለዋለች። እንደ ሰይጣኖቹ የፎንቴ ወንዶች ልጆች ተንኮልና ሸር የሚተበትብ ይመስላታል። ደግሞ ሌሊቱም ሙሉ ለነገ በሰው ላይ የመቀለጃ ሴራ ሲያውጠነጥኑ እንደሚያድሩት እንደ ካልቨርት ወንዶች ልጆችም ሆኖ ይታያታል። ነገር ግን አንድ መሠረታዊ ልዩነት አለው። ከሬት ቀላል መሳይ ተግባር ስር አንድ ክፉ ነገር አለ። ከሞላ ጎደል የርኩስነትና የጭካኔ ልቦና። እስካርሌት ምንም እንኳን ቅን ልቦና የሌለው ቢሆን በዚህ በአስደሳች የኮንትሮባንድ ሥራው በጣም ወደዋለች። ምክንያቱም በመጀመሪያ ከእሱ ጋር ከነበራት ግንኙነት ይልቅ አሁን የተሻለ ግንኙነት ስለሚኖራት ነው። ስለዚህ ይሄ ሰሞኑን ሆን ብሎ በአትላንታ በጎ ፍቃድ ላይ የከፈተውን ግልጹን ጦርነት መጀመሩ በጣም አበሳጭቷታል። ያበሳጫት አንድም የጅል ሥራ ስለሆነባት፣ አንድም አልፎ አልፎ በእሱ ላይ የሚሰነዝረው መራራ ትችት እሷንም ስለሚነካት ነው። ሬት በትለር በአትላንታ ሕዝብ ዘንድ የመጨረሻ ፍርዱን ተቀብሎ የፈረመው በወይዘሮ ኤልሲንግ ቤት በተዘጋጀው ያገገሙ ቁስለኞች መርጃ የሙዚቃ ድግስ ላይ ነበር። እዚያን ዕለት ከሰዓት በኋላ የወይዘሮ ኤልሲንግ ቤት በፈቃዱ በመጡ ወታደሮች፣ ከየሆስፒታሉ በመጡ ሰዎች፣ በከተማው ጥበቃ አባላት፣ በሚሊሺያ ጦር አባላት፣ በሞግዚቶች፣ በሙት ሚስቶችና በወጣት ሴቶች ተሞልቶ ነበር። በቤቱ ላይ እያንዳንዱ ወንበር ተይዟል። ሌላው ቀርቶ የሚጠማዘዘው ደረጃም ቢሆን በመቀመጫነት በእንግዶች ተይዞበታል።
የወይዘሮ ኤልሲን ጋሽከር ተሸክሞት የቆመው ያ ከመስታወቱ የተሰራ ትልቅ ገበቴ ሁለት ጊዜ በብር ሳንቲም ከተሞላ በኋላ ተጋብቶ አሁንም እየተጨመረበት ነው። ይሄ ራሱ አንድ ድል ነው። ምክንያቱም ዛሬ የተመን አንድ ዶላር በኮንፌዴራሲው የወረቀት ገንዘብ 60 ብር ማለት መሆኑ ነው። ታስመስልም ትመንበት፣ እያንዳንዷ ልጃገረድ ዝግጅቱ እንዲሳካ ወይ ትዘፍናለች ወይም ፒያኖ ትጫወታለች። ከየጠረጴዛው ጭብጨባና ጩኸት እንደ ጉድ ይፈልቃል። ስካርሌት በራሷ ተደስታለች። እሷና ሜላኒ ዌን ዘ ዲው ኢዝ ኦን ዘ ብሎሰም የተባለውን ዘፈን ለሁለት የተጫወቱት ሲሆን ከዚያ ተከትሎ በጣም የሚደምቀው ኦላውንድ ሌዲስ ዶንት ማይንድ ስቲፈን የተሰኘውን ዘፈን በመቀጠሉ ብቻ ሳይሆን በመጨረሻው ጠረጴዛ የኮንፌዴራሲውን መንፈስ ምስል ወክላ የተቀመጠችው እሷ በመሆኗ ነው። ስካርሌት ነጭ በነጭ የሆነ የግሪክ መጎናጸፊያ በቀይና በሰማያዊ መቀነት ሸብ አድርጋ በአንድ እጇ የኮከቦችና የሰንደቆችን ምስል በሌላኛው እጇ ደግሞ የወርቅ ጌጥ ያለውን የቻርልስን የአባቱን ሰይፍ ይዛ የፊቱ ወደ ተንበረከከው ካፕቴን ቤሪ አሽበርንን ወደሚወክለው ምስል ዘርግታለች። የምታሳየው ትርኢት ሲያበቃ ሬት ቆንጆ አድርጋ ያቀላጠፈችውን ትርኢት እንዴት እንደሚያደንቅ ለማየት ከዐይኖቹ ጋር መጋጨት ነበረባት። እሱ ለራሱ አንድ ሞቅ ያለ ክርክር ይዟል። ከናካቴውም ወደ እሷ ዞሮ ማየቱን እንጃ፣ በጣም ከፋት። ስካርሌት በዙሪያው የከበቡትን ሰዎች ፊት በማየት የሚናገረው ነገር እንዳበሳጫቸው ገባት። ወደ እነሱ መንገድ ጀመረች። በተሰበሰበው ሰው መሃል አልፎ አልፎ በሚነፍሰው ጸጥታ ውስጥ የዘለቀውን የሚሊሻውንና የዊሊ ጉይናንን ግልጽ ድምፅ ሰማች። ጀግኖቻችን የወደቁለት ዓላማ የተቀደሰ አይደለም ነው የምትል? አንተ ጌታው፣ ባቡሩ ሀዲድ ላይ ተኝተ ባቡር ቢድጥህ የባቡሩን ኩባንያ የተቀደሰ የማያደርገው ይመስላል? ብሎ ጠየቀ ሬት። ድምፁ ከምር ለማወቅ የሚፈልገውን የጠየቀ ያስመስለዋል። ጌታው አለ ዊሊ፣ ድምፁ እየተንቀጠቀጠ። ጌታው እንዲያው በዚህ ጣር ስር ባንሆን ኑሮ፣ አይ ወይ ነዱ። የሚከተለውን ነገር ሳስበው ያንቀጠቅጠኝ ጀመር ባክህ አለ ሬት። ጀግንነትህ በጣም የታወቀ በመሆኑ ከአሁኑ አንቀጠቀጠኝ። ዊሊ ፊቱ ደም መሰለ። ንግግሩ ሁሉ ቆመ። እያንዳንዱ ሰው በሽቋል። ዊሊ ጠንካራና ጤናማ እንዲሁም ለወታደርነት በቂ የሆነ ዕድሜ ያለው ይሁን እንጂ ጦር ግንባር አልሄደም። በእርግጥ ለእናቱ አንድ ነው። ሆኖ ማንም ሰው ለሚሊሻነት ተመልምሎ አገር መጠበቅ አለበት። ነገር ግን ከሚያገግሙት መኮንኖች መሃል ሬት ስለ ጀግንነት ሲያወራ የድብቅ ሳቅ የሚስቁ ጥቂት ቅድስና የሌላቸው ሰዎች ነበሩ። እፍ ምነው አፉን ቢዘጋ አለች ስካርሌት ብግን ብላ። ዝም ብሎ እየለፈለፈ የፓርቲውን ድግስ ሊያበላሸው ነው በቃ። የዶክተር ሚድ ሽፋሽፍቶች እንደ መብረቅ ተርገበገቡ። ምናልባት ለአንተ ምንም የተቀደሰ ነገር ላይኖር ይችላል አንበሴ አለ የአደባባይ ነገር በሚያደርግበት ድምፅ። ምናልባት ለአንተ ምንም የተቀደሰ ላይኖር ይችላል አንበሴ። ሆኖም ለጀግኖች የደቡብ ወንዶችና ሴቶች ብዙ የተቀደሱ ነገሮች አሉ። አገራችንን ከወራሪ ነፃ ማውጣት የአገራችን ነፃነትና ደግሞ ሬት ድክም ያለውና ድምፁ ሁሉ መሰልቸትን የተላበሰ ሆኗል። እሱማ አለና ጀመረ። መዋጋት ላለባቸው ሰዎች ጦርነቶቹን የተቀደሱ ናቸው ካላሉ ወደ ጦር ሜዳ የሚሄድላቸው ማጅል ይኖራል ታዲያ? ሆኖም ማንም ተናጋሪ ሄደው ለሚዋጉት ደደቦች የማነቃቂያ ድስኩሩን ቢደሰኩር ምን አይነት ክብር፣ ምን አይነት ዓላማ እንዳላቸው አድርጎ ቢናገር፣ መቼም ቢሆን ለጦርነት ምክንያቱ አንድና አንድ ብቻ ነው፣ ይኸውም ገንዘብ። ጦርነቶች ሁሉ የሚካሄዱት ለገንዘብ ሲባል ነው። ይህን የሚገነዘቡ ግን በጣም ጥቂት ሰዎች ብቻ ናቸው። በየቤታቸው ቁጭ ብለው ስለ ጦርነት ትል በሚለፈልፉ አፈቀላጤዎቹ ቃል በመመልከትና በነጋሪት ጩኸት ጆሮአቸው እየደነቆረ አብዛኞቹ ሰዎች የሌሎችን ሐሳብ በፍጹም አያደምጡም። አንዳንዴ ወደ ጦርነት የሚያስሮጧቸው ጩኸቶች የክርስቶስ መቃብር ከአረመኔዎች ጠብቁ የሚል ይሆናል። አንዳንዴ ደግሞ የጳጳሶች ሥርዓተ መንግሥት ይውደም ይላል። አንዳንዴ የነጻነት ያለህ
ተብሎ ይጮሃል። ደግሞ ሌላ ጊዜ ጥጥ የባሪያ ስርዓትና የአገሮች ነጻነት ይላል። አሁን እዚህ ውስጥ ጳጳሱ ምን አገባቸውና ነው? የክርስቶስን መቃብር ከእኛ ጋር ምን ያገናኘዋል እኮ? አለች ስካርሌት በልቧ። ስካርሌት ወደ ተናደዱት ሰዎች እየተጣደፈች ሳለች ሬት በትህትና እጇን ነስቶ በሕዝቡ መሃል ወደ በሩ ሲያመራ አየችው። ልትከተለው ሞክራ ነበር፣ ነገር ግን ወይዘሮ ኤልሲንግ ቀሚሷን ጎትታው አስቀሯት። ተይው ይሂድ አሉ፣ ጸጥ ያለውን ክፍል በሚሞላ ግልጽ ድምፃቸው። ተይው ይሂድ፣ ይሄ ከሃዲ ስግብግብ ነጋዴ እጡታችን መሃል የተኛ እባብ እኮ ነው። ሬት አዳራሹ ውስጥ ባለበት ቆሞ ባርኔጣውን በገዛ እጁ እንደያዘ ይሄም እንዲሰማው ጮክ ብሎ የተናገሩትን ነገር በታዛዥነት ካዳመጠ በኋላ ፊቱን አዙሮ ቤቱን አንድ ጊዜ በዐይኑ ገርምሞ ጠረገውና ወደ ወይዘሮ ኤልሳ ጡቶች ተመልክቶ ድንገተኛ ሳቅ እየሳቀ እጅ ነስቶ ወጣ። ወይዘሮ ሜርዝዌር በወይዘሮ ፒቲፓት ሰረገላ ወደ ቤታቸው እየሄዱ ሳሉ ሌሎች ሦስት ሴቶች ገና በደንብ ተደላድለው እንኳን ሳይቀመጡ፣ ይኸውልሽ እንግዲህ ወይዘሮ ፒቲፓት ሃሚልተን ዋጋሽን አገኘሽ። ለምኑ? አሉና ጮኹ። በትለር ስለምትሉት ርካሽ ሰው ጸባይ ነው፣ ጨዋ ነው ስትይ አልነበረም? ወይዘሮ ፒቲፓት እንዳንድ ነገር ተርገፈገፉ። ወይዘሮ ሜርዝዌር ራሳቸው ሬት በትለር ደጋግመው ራት እንዳልጋበዙት ሁሉ ወይዘሮ ፒቲፓትን ክፉኛ አናደዳቸው። ስካርሌትና ሚላኒም ያሰቡት ይህንኑ ነበር። ነገር ግን በታላላቆቻቸው ጉዳይ ውስጥ ጣልቃ እንዳይገቡ የጨዋታ አስተዳደጉ ገታቸው። በዚህ ምትክ አቀርቅረው የእጅ ጓንቶቻቸው ዝም ብለው ይመለከቱታል። የዘደበው እኛን ሁላችንንና ኮንፌዴራሲውንም ነው አሉ ወይዘሮ ሜርዝዌር። ከሚያብለጨልጨው የአንገት ጌጣቸው ስር ያለው አጭሩ ደረታቸው በትንፋሻቸው ኃይል ከፍ ዝቅ ይላል። የምንዋቀው ለገንዘብ ብለን ነው ይበል፣ መሪዎቻችን ዋሽተውናል ይበል፣ ወይን ቤት መግባት አለበት፣ መታሰር አለበት። አሁን እስራት ይገባዋል። ስለዚህ ነገር ዶክተር ሚድን አነጋግረዋለሁ። ወይኔ ባለቤት የሜርዝዌር በሕይወት በኖረ ኑሮ ያሳየው ነበር። አሁን ፒቲ ሃሚልተን ስሚኝ፣ ሁለተኛ የዋጋ ቢስ ሰውዬ በርሽ እንዳይረግጥሽ አሉና ጉተመተሙ ወይዘሮ ፒቲ። ዞር ብለው ወደ አቀረቀሩት ሁሉ ሴቶች በልመና ዐይን እያዩና እንደገና ሌላ ተስፋ ወደ አጎት ፒተር ቀጥ ያለ ጀርባ ተመለከቱ። ያንዳንዷን የሕይወቱን ቃል እያዳመጠ ስለሚያውቅ ዘወትር ዞር ብሎ ውይይቱ ውስጥ ገብቶ እንደ ወትረው ይናገራል ብሎ ተስፋ አድርጋለሁ። አሁን እንግዲህ ወይዘሮ ዴሊ ወይዘሮ ፑቲን ለቀቅ አድርጓት፣ ይህን ይናገራል ብሎ ተስፋ አድርገው ነበር። ፒተር ግን ካላባት ቀስቀስም አላለ። ሬት በትለርን ይቀመዋል። ወይዘሮ ፒቲፓትም ይህንን ያውቃሉ። በረጅሙ ተነፈሱና መቼም ዶሊ እንዲህ ካሰብሽ አስባለሁ እንጂ አሉ ወይዘሮ ሜርዝዌር ፍርጥም ብለው። ገና ከመጀመሪያው እንዴት እሺ ብለሽ እቤትሽ እንዳስገባሽው አልገባኝም። ከዚህ በዛሬው ጊዜ ወዲያው ግን ይህንን ሰውዬ ማልቀበል አንድ ምጨዋ ቤተሰብ አይኖረው። ወይ ሐሞትሽን ሰብሰብ አድርጌና ድርሽ እንዳይል አድርጌው። ዞር ብለው ዐይናቸውን ሴቶች ልጆች ላይ ጣል አደረጉ። መቼም ሁለታችሁ የምንለውን እያስተዋላችሁ ነው፣ ምክንያቱም በከፊል ጥፋቱ የእናንተም ነው። ስቃችሁ ተቀብላችሁታል። በትህትና ግን ጠበቅ አድርጋችሁ የእሱ መምጣትና እምነተ ቢስ ወሬው እቤታችሁን እንደማይፈልጉ ንገሩት። ይህኔ ስካርሌት እንግዳና አሻካራ እጅ ኮርቻውን እንደነካው ፈረስ ምር ብላ ለመዝለል ፈልጋ ነበር፣ ለመናገር ግን ፈራች። ወይዘሮ ሜርዝዌር ለእናቷ ሌላ ደብዳቤ ቢጽፉስ የሚለው ስጋት አፏን አስያዛት።
አንቻሮ ያጋስስ ብላ ሰበጅ ፊቷ በታፈነ ንዴት ቀልቶ ስላንቺና ስለመቤታው ያስተያየትሽ ምን እንደማስምና ነገር ብቻ ኖሮ እንዴት ባለጸጋውን ነበር ስለዓለማችን እንዲህ ያለ ስድብ ሲነገር እስከምሰማ ድረስ እድሜ ኖረኛል ፍጹም አላስብም ነበር አሉ ወይዘሮ ሜርዝዌር በጣም ተናደዱ ዓለማችን ትክክለኛ ዓለማ አይደለም ብሎ የተናገረ ማንም ሰው መሰቀል አለበት እናንተ ሁለታችሁ ሁለተኛ ከዚህ ሰውዬ ጋር ተነጋግራችኋል የሚል ወሬ ብሰማ ወዮላችሁ በእግዚአብሔር ሚልዬ ምን ሆነሻል ሜላኒ ጮዋ መሰለች አይኗ ፈጧል እኔ ሌላ ጊዜ አናግረዋለሁ አለች ሜላኒ በዝቅተኛ ድምጽ ክፉ ቃልም አልናገረውም ቤቴም ቢመጣ አልከለክለውም ወይዘሮ ሜርዝዌር በቡጢ ሆዳቸውን የተመቱ ይመስል ትንፋሻቸው ከሳምባቸው ተሟጦ ወጥቶ መተንፈስ አቃታቸው ወይዘሮ ፒቲ ወፍራም አፋቸውን ከፍተው ቀሩ አጎት ፒተርም ዞር ብሎ በትክታ ሴቶቹን ተመለከታቸው እኔስ ሚላን የተናገረችውን እንዳልናገር ምን ዘጋኝ ምን ሐሞት አሳጣኝ ብላ ሰበች ስካርሌት ቅናትና አድናቆት ተቀላቅለውባታል እቺ ኮሳሳ ጥንችል እንደ ወይዘሮ ሜርዝዌር ያሉትን ሞዛዛ ሮጊት እንዴት ደፈረቻቸው የሚላኒ እጆች እንቀጠቀጣሉ ነገር ግን ድፍረቷ ከዘገየች የጠፋባት የሚመስል በጥድፊያ ቀጠለችው ያንን በመናገሩ እኔ ክፉ አልናገረው ምክንያቱም እርግጥ ጮክ ብሎ መናገሩ ብልግና ነው የማይገባ ነገር ነው ነገር ግን የሱ ሐሳብ ያሽሌም ሐሳብ ነው እናም ባለጌ የሚያስበውን ሐሳብ የሚያስበን ወይዘሮ ሜርዝዌር ትንፋሽ ወደ ሳምባቸው ተመለሰና መናገር ጀመሩ ሜሊ ሃምልተን እኔ እግዚአብሔር ሲፈጥረኝ እንዲህ ያለ ሸፍጥ ሰምቼም አላውቅ ከዌክስ ዘሮች ውስጥ ፈሪ ሰው ኖሮ አያውቅም እኮ እኔ አሽሌ ፈሪ ነው አላልኩም አለች ሚላኒ አይኖቿን ማብራት ጀምሯል እኔ ያልኩት አሽሌ ያገላለጹ መንገድ ይለይ እንጂ የሚያስበው ካፕቴን በትለር የሚያስበውን ነው ሐሳባቸው አንድ አይነት ነው ማለት ነው ደግሞ በየሙዚቃው ድግሱ እየዞረ ሐሳቡን እንደማይናገር ተስፋ አረጋለሁ እኮ ሆኖም ይህንን አሁን ያልኩትን ጽፎልኛል ስካርሌት ሚላኒ እንዲህ ትበል እንጂ ከደብዳቤው ውስጥ የገፋፋት አረፍተ ነገር የትኛው እንደሆነ ስታስብ ሊናዋ ወቀሳውን ጀመራት ዳሩ ያነበበቻቸው አብዛኞቹ ደብዳቤዎችና ገና እንደ ጨረሰች ከአእምሮዋ ጠፍተዋል ሜላኒ አእምሮዋ ታውሯል ማለት ነው እንዲህ ስትል አሰበች አሽሌ ያንኪዎቹን መዋጋት አልነበረብንም ብሎ ጽፎልኛል በጦር መሪዎችና በአፈቀላጤዎቹ ተታለን ገደል ገብተናል ብሏል አለች ሚላኒ በጥድፊያ ይሄ ጦርነት እኛ ላይ የሚያደርሰውን ጥፋት የሚተካ ምንም ነገር አይኖርም እንዲህም ብሎኛል ታላቅና ዝነኛ የሚባል ምንም ነገር የለም እዚህ ያለው ስቃይና አደፍ ብቻ ነው ብሏል አሃ ያ ደብዳቤ ለካ ይህንን ማለት ኑሯል አለች ስካርሌት በሐሳቧ እኔ በጭራሽ አላምንም አሉ ወይዘሮ እኔ በጭራሽ አላምንም አሉ ወይዘሮ ሜርዝዌር ፈርጠም ብለው ያለውን በትክክል መተርጎም አቅቶሽ ነው አልገባሽም እኔ አሽሌ የሚለኝ ሳይገባኝ የቀረበት አንድም ጊዜ የለም ለነገረኝም ነገር የተሳሳተ ትርጉም ሰጥቼው አላውቅም ብላ መለሰች ሚላኒ በደስታ ከንፈሯ ግን ይንቀጠቀጥ ነበር የሚለኝ በትክክል ይገባኛል እሱ የተናገረው በትክክል ካፕቴን በትለር ያለውን ነው የእሱ ልዩነት የተናገረው በባለጌ ልሳን ሳይሆን በጨዋ አንደበት መሆኑ ነው እንደ አሽሌ ያለውን ድንቅ ሰው እንደ ካፕቴን በትለር ካለው ወሮ ቦላ ጋር መወዳደርሽ ለአንቺ ትልቅ ሀፍረት ነው እኔ እንደሚመስለኝ አንቺም ዓላማችን ከንቱ ነው ሳቴ አትቀሪም እኔ የማስበውን አላውቅም አለች ሚላኒ በጥርጣሬ አነጋገር ቁጣዋ እየበረደና መሸማቀቅ እየሰፈነባት በድፍረት ንግግሯ መፍራት ጀመረች እኔ ለዓለማችን ልካሽ ላይ እንደሚሞተው ሁሉ ሞታለሁ እኔ የምለው ግን ማለቴ ይህንን ማሰቡን ለወንዶች ይተዋለሁ ምክንያቱም ወንዶች ከኛ የተሻሉ ያስባሉ እኔ እንዲህ ያለ ነገር በጭራ ሰምቼ አላውቅም አሉና ወይዘሮ ሜርዝዌር ተሳለቁ አቁም አጎት ፒተር ቤቱን አለፍከው አጎት ፒተር ከጀርባው በተቀመጡ ሴቶች ውይይት ተመስጦ
ከወይዘሮ ሜርዚዌር የሰረገላ ማቆሚያ አልፎ ሄዶ ኑሮ ፈረሱን ወደ ኋላ መመለስ ጀመረ። ወይዘሮ ሜርዚዌር እሳት እንደመሰሉ የሴት ባርኔጣቸው ነጠብጣብ ንፋሱ እንደሚያወዥቃት መርከብ ይርገበገብ ነበር። ወደፊት ታዘኛለህ አጉት ፒተር ፈረሱን መጫለና ባለንጋው ገረፈው። እናንተ ሁለት ወጣቶች፣ እናንተ ሴቶች ወይዘሮ ፒቲ ስለተናደዱ ልታፍሩ ይገባል አለና በለሆሳስ ተሳደበ። እኔ አልተናደድኩም አሉና መለሱ ወይዘሮ ፒቲ። ከዚህ ቀደም ከዚህ በቀለለ ነገር ልባቸው ፈሳ ተዝለፍልፈው የወደቁ ሲሆን ዛሬ ግን አስገራሚ ሆነዋል። ሜልዬ ማርሸት፣ እኔ እንዳልወቀስብሽ ሽንጥሽን ገትረሽ ተከራከርሽ። በእውነቱ ወይዘሮ ዶሊን ገትሮ የሚይዝ ሰው ማየቴ ደስ ይለኛል። በሁላችንም ላይ እመቤት ሆነብን ነበር እኮ። እንዴት ድፍረቱን አገኘሽ እናቴ? ግን ስላሽ ላይ የተናገርሽውን መናገር ነበረብሽ እንዴ? እውነቴን እኮ ነው አለች ሚላኒ ስትመለስ። ወዲያውኑ ማልቀስ ጀመረች። እኔ እኮ እሱ እንደዛ በማሰቡ አላፍርበትም። ጦርነቱ በሙሉ ስህተት መሆኑን ያስባል። ያም ሆነ ለመዋጋትና ለመሞት ፈቃደኛ ነው። ያ ደግሞ በትክክል አምናችሁ ከምትዋጉበት ጦርነት የበለጠ ድፍረት ይጠይቃል። እረ በእግዚአብሔር ወይዘሮ ሜሌ፣ እዚህ ፒችትሪ ጎዳና ላይ አይለቀስም እኮ አለ አጎት ፒተር በጎርናና ድምፅ ፈረሱን በፍጥነት እያበረረው። ሰዎች አንዳንድ ቅሌት ነገር መናገራቸው አይቀር መቼም። እስቲ ቤት እስክንደርስ ታገሱ። እስካርሌት ምንም አልተናገረችም። ሌላው ቀርቶ ሜላኒ እንድትጽናና ብላ እጇ ውስጥ የከተተችውን እጇን እሷ ያሽሌይ ደብዳቤ ያነበበችበትን ምክንያት አንድ ብቻ ነው፣ ያፈቀራት እንደሆነ ለማረጋገጥ። ሜላኒ ታዲያ እሷ እንደ ዋዛ ባለፈቻቸው የደብዳቤ መልእክቶች ሁሉ አዲስ ትርጉም ትሰጣለች። እንደ አሽሌይ ያለ ፍጹም ሰው እንደ ሬት በትለር ካለ ወሮ በላ ጋር መወዳደሩ አስደነገጣት። እንዲህ ብላም አሰበች። ሁለቱም ስለ ጦርነቱ እውነተኛውን ነገር አይተዋል። ሆኖም አሽሌ ሊሞት ፈቃዱ ነው። ሬት በትለር ግን ንክች አይደረግም። በእኔ ምክንያት የሬትን አስተዋይነት የሚያሳይ ነገር ነው ብዬ አምናለሁ። ስለ አሽሌ እንዲህ ያለ ነገር ማሰቧ አስደንግጧት ለጥቂት ቅጽበት አረፍ አለች እንጂ። ሁለቱም ስለ ጦርነቱ አስከፊውን እውነት ተረድተዋል። ሆኖም ሬት እውነቱን ግንባር ለግንባር ተፋጦ ጨብጦ ሰዎቹን ለማበሳጨት ይጠቀምበታል። አሽሌ ከቶውኑ ሊጋፈጠው አልቻለም። በጣም እንቆቅልሽ ነገር ነው። በወይዘሮ ሜርዚዌር ውትወታ ዶክተር ሚድ የሬትን ስም ሳይጠቅስ እሱን መሆኑን ግን ግልጽ በሆነ ቋንቋ በደብዳቤ አስመስሎ ጋዜጣ ላይ አወጣው። የጋዜጣው አዘጋጅ ማኅበረሰባዊ ድራማው ገብቶት ምንም እንኳ ለወትሮ የጋዜጣው የመጀመሪያ ሁለት ገጾች የባሪያዎች፣ የበቅሎች፣ የማረሻዎች፣ የሬሳ ሳጥኖች፣ የሚከራዩ ወይም የሚሸጡ ቤቶች፣ የግል ሕክምናዎች፣ የማስወረጃ መድኃኒቶችና የማንነት መድኃኒቶች ማስታወቂያዎች የሚወጣባቸው ቢሆኑ የዶክተር ሚድን ደብዳቤ ፊት ለፊት በእነዚህ ገጾች ላይ አወጣው። የዶክተሩ ደብዳቤ በድፍን ደቡብ ስግብግብ ነጋዴዎች፣ በአትራፊዎችና የመንግሥት ኮንትራት ወስደው እያምታቱ ገንዘብ በሚያካብቱ ሰዎች ላይ የተነሳውን ሕዝባዊ ቁጣ ያዘለ ነበር። የመጀመሪያውንም በር መክፈቻ ሆነ። ያንኪዎቹ የቻርልስተኑን የባህር ወደብ መውጫ መግቢያውን ስለዘጉት በዋናው የባህር በር በዊልሚንግተን በኩል ዕቃዎችን በማስገባት ረገድ የሚሠራው የነጋዴዎች ደባና ቅሌት ጣራ ነክቷል። ስግብግብ ነጋዴዎች የተጠራቀመ ረብጣ ብራቸውን ይዘው ወደ ሚሊንግተን ወደብ ይመጡና በዕቃ ጢም ብለው የተሞሉትን ጀልባዎች ገና ዕቃቸው ሳይወርድ ተስማምተዋቸው ይገዙና የዕቃ ዋጋ እስኪንር ድረስ ደብቀው ያስቀምጡታል።
የተፈላጊው መሰረታዊ ቃዎች ፍላጎት እየጨመረ ስለሚሄድ በአንድ ወር ጊዜ ውስጥ የቃ ዋጋ ወዲያውኑ እንደሚያሻቅብ ግልጽ ነው። ሲቪሉ ህዝብ ወይ ከነጭራሹ ላለመግዛት መወሰን አሊያም ነጋዴዎቹ በተመኑት ዋጋ የግድ መግዛት ይኖርበታል። በዚህ መሃል ደሃው የህብረተሰብ ክፍል ክፉኛ ይማቅቃል። ዋጋ በናረ ቁጥር የኮንፌዴራሲው ገንዘብ ምንዛሬ አዘቅጥ ይወርዳል። ምንዛሬው በወረደ ቁጥር ደግሞ የቅንጦት ዕቃዎች ፍላጎት የትና የት ይደርሳል። ኮንትሮባንድ ነጋዴዎች የታገዱለት የዕለት የሰርክ መገልገያ መሠረታዊ ዕቃዎችን እንዲያመጡ ኮሚሽን ይቀበላሉ። ጉቦ ይበላሉ። አሁን ጀልባዎቻቸውን የሚሞላው ግን ኮንፌዴራሲው የሚፈልገው መሠረታዊ ዕቃ ሳይሆን በጣም ከፍተኛ ዋጋ ያላቸው የቅንጦት ዕቃዎች ናቸው። ሰውም ምርጫ ስለሌለው ነገ ዋጋዎቹ የበለጠ እንደሚኖሩና የገንዘቡም የመግዛት አቅም ስለሚደክም ከናካቴውም ዋጋ ሊያጣ ስለሚችል ያለ የሌለ ገንዘቡን አውጥቶ የቅንጦት ዕቃዎቹን በውድ ዋጋ ይገዛል። ነገሩን የበለጠ ያከፋው ደግሞ ከዊልሚንግተን ወደብ ወደ ሪችሞንድ የሚሄድ አንድ የባቡር ሐዲድ ብቻ መኖሩ ነው። በሺህ የሚቆጠር የበርሜል ዱቄትና የታሸገ የአሳማ ሥጋ በትራንስፖርት እጥረት በየመጋቢ መንገዱ አቅራቢያ በስብሶ ሲቀር፣ የነጋዴዎቹ ወይን ጠጅ፣ ውድ ጨርቅና ቡና ግን ዊልሚንግተን ወደብ በገባ በሁለት ቀን ጊዜ ውስጥ በየት እንደሚመጣ ሳይታወቅ ሪችሞንድ ይገባል። ድሮ ውስጥ ውስጡን ሲታማ የነበረው ሁሉ አሁን ይፋ ወጣ። ሬት በትለር የራሱን አራት ጀልባዎች ማንቀሳቀስና የጫነውን ሸቀጥ ታይቶ ተሰምቶ በማያውቅ ዋጋ መሸጡ ብቻ ሳይሆን የሌሎች ጀልባዎችን ዕቃ እየገዛ በማስቀመጥ ዋጋው እስኪንር እንደሚጠብቅ በይፋ ይወራ ጀመር። የዊልሚንግተንን ወደብ እንደ ዋና የንግድ መናኸሪያ አድርጎ የታገዱ ዕቃዎቹን ገና ከተጫኑበት ሳይራገፉ ለመግዛት ከአንድ ሚሊዮን ዶላር በላይ የሚገመት ገንዘብ የነጋዴዎቹ ጣምራ ሽርክና መሪ ሆኖ አስቀምጧል የሚለው ወሬ እየገነነበት መጣ። በዚች ወደብ ከተማና በሪችሞንድ በደርዘን የሚቆጠሩ መጋዘኖች ያላቸው ሲሆን የዋጋን መናር የሚጠብቁ በርካታ ልብሶችና የምግብ ሸቀጣ ሸቀጦች ጢም ብለው ሞልተውባቸዋል። ካሁኑ ወታደሩና ሲቪሉ የችግሩ ቁንጥጫ እየተሰማው ስለመጣ በሬት በትለርና በመሰሎቹ ላይ ማጉረምረምና ጥርስ መንከስ ጀምሯል። በኮንፌዴራሲው የባህር አገልግሎት በኩል ባለው የታገደ ዕቃ የማሻገር ሥራ ጀግኖችና በአርበኝነት ስሜት የተሞሉ ሰዎች አሉ፣ ይላል የዶክተሩ ደብዳቤ የመጨረሻ ክፍል። የኮንፌዴራሲውን ሕልውና እስካቆዩ ድረስ ሕይወታቸውንና ሀብታቸውን በሙሉ አደጋ ላይ ጥለው የሚጣጣሩ ራስ ወዳድ ያልሆኑ ሰዎች አሉ። እነዚህ ሰዎች በሁሉም ታማኝ ደቡባውያን ልብ ውስጥ ታትሞ የሚኖሩ ናቸው። እንዲህ ሕይወታቸውን ከሞት አፋፍ ጥደው እየለፉ ማንም ቢሆን የገንዘብ ክፍያቸው ላይ ጭቅጭቅ አይፈጥርባቸውም። ራስ ወዳድ ባለመሆናቸው እናከብራቸዋለን። ስለዚህ ሰዎች ምንም የምናገረው የለኝም። ይልቅስ የታገደ ዕቃ በማሻገር ስም የራሳቸውን ጥቅም የሚያሳድዱ ወረበሎች አሉ። ሰዎቻችን በየጦር ሜዳው የአንዲት ኪኒንን ክብል ጠኔ ይዟቸው ሲንጨፋረሩ እነሱ የሙሽራ ልብስና ጌጣጌጥ የሚያመጡ ወገኖቻችን የቁስል ማደንዘዣ አጠው ሲያልቁ ለእውነተኛ ዓላማችን ሲዋደቁ እነሱ ጀልባዎቻቸውን በሻይ ቅጠልና በወይን ጠጅ ሞልተው ሲመጡ የሚታዩ የሰው ጥንባንሳዎች ላይ የበቀል እርምጃ እንዲወሰድባቸው ጠይቃለሁ። ከሮበርት ሊ ጋር የዘመቱ ጀግኖቻችን ደም እንደ ጭራቅ የሚመጡና የታገደ ዕቃ የማሻገርን የኮንትሮባንድ ሥራ እንዲጠላ የሚያደርጉ ሌቦች እንዲባረሩ ጠይቃለሁ። ልጆቻችን በባዶ እግራቸው በየጦር አምባው ሲባዝኑ እነዚህ ነጋዴዎች የተወለወለና ፊት የሚያሳይ ቦት ጫማ አድርገው መሃላችን ሲዘባነኑ እንዴት ያስችለናል? ወታደሮቻችን እሳት አጥተው በብርድ ሲንቀጠቀጡ እነዚህ በላዔ ሰዎች ሻምፓኝ እያፈሰሱ ሲዝናኑብን እንዴት ችለን እንቀመጥ? እነዚህን ወረበሎች ከሀገር እንዲያስወጣቸው እያንዳንዱን የኮንፌዴራሲ አባል በትክክለኛው ዓላማችን ስም ጠይቀዋለሁ። የአትላንታ ሕዝብ ጋዜጣውን አንብቦ ትንግርቱ መነገሩ ገባው። እንደ ማንኛውም ታማኝ የኮንፌዴራሲው አባልም ሰው ሁሉ ሬት በትለርን ማግለል ጀመረ። በ1862 ክረምት
ክረምትን ተቀብለው ያስተናግዱት ከነበሩት ቤተሰቦች በ1863 በሩን ያልዘጋበት አንድም የለም። ከወይዘሮ ፒቲፓት ቤት በስተቀር ወይዘሮ ፒቲፓት ቤት አሁንም እንደ ልቡ ይገባል ይወጣል። እዛም ሜላኒ ባትኖር ኖሮ ተቀባይ አያገኝም ነበር። ወይዘሮ ፒቲፓት እሱ ከተማ አለ በተባለ ቁጥር ጤና አይሰማቸውም። እሱ ወደ ቤታቸው እንዲመጣ በጋበዙት ቁጥር ጓደኞቻቸው ምን እንደሚሏቸው አሳምረው ያውቃሉ። ነገር ግን ወይድ አንተን የሚያስተናግድ ሰው ከእንግዲህ አይኖርም እንዳይሉት አሁንም ድፍረት ያንሳቸዋል። እሱ አትላንታ ከተማ ገባ በተባለ ቁጥር ዛሬስ ቤቴ ያላስገባውም ከባር ነው የሚመልሰው፣ እዛው ወደ እጃፉ ላይ ሰላም ብዬ መልሰዋለሁ እያሉ ለሴቶቹ ያወራሉ። እሱ በእጁ ትንሽ የተጠቀለለ ነገርና በአፉ ቁንጅናቸውን ደምግባታቸውን የሚያሞካሹ ቃላት ይዞላቸው ብቅ ሲል ፉከራቸው ሁሉ ይማሟባቸዋል። እንደው ምን እንደማደርግ ቸግሮኛል ይላሉ እያቃሰቱ። ዝም ብሎ አተኩሮ ሲያይኝ እንደ አቡዬን ብናገረው መቃብሬን የሚያቀርበው እየመሰለኝ ፍርሃት ይወረኛል። ለራሱ እርጉም ፍጥረት እንደሆነ ታውቃላችሁ። ግን ብናገረው የሚመታኝ ወይም ውየን የመቤት ምነው ቻርልዬ በሕይወት በኖረ ኖሮ ስካርሌት ሁለተኛ እንዳይመጣ እስቲ አንቺ ንገሪው እባክሽ። እንደው ጥፍጥ ባለ የጨዋ ቋንቋ ቀስ ብለሽ ንገሪው። ወይኔ ጉዴ! መቼም አንቺው እያበረታታሽው እንደሚመጣ አምናለሁ። ከተማው በሙሉ የሚያወራብሽ እሱን ነው። አሁን እናትሽ ብትሰማ ምን ትለኝ? ሜሊ ለእሱ ሰውዬ ፊቱ ባትሰጪው ጥሩ ነው። ፊት ነስተሽ ራቅ ብትይው ይገባዋል። ሜልዬ ለሄነሪ ካፕቴን በትለርን አነጋግረው ብለሽ ላጣፍለት ይሆን? የለም እኔ አላደርገውም አለች ሜላኒ። ክፉ ቃል አልናገረውም። እንደሚመስለኝ ሰው የካፕቴን በትለር ነገር ሲነሳ እንደ ታረደች ዶሮ ይንደፋደፋል። እርግጠኛ ነኝ እሱ ዶክተር ሚድ እንደሚለውም ሆነ ወይዘሮ ሜርዚዌር እንደሚሉት መጥፎ ሰው አይመስለኝም። ምግብ ከተራቡ ሰዎች አይነጥቅም፣ አይደበቅም። እንዴ ሌላው ቀርቶ ለሙት ልጆች ማሳደጊያ መዋጮ $100 ሰጦኛል እኮ። እሱም እንደኛው ታማኝ፣ እንደኛው የአርበኝነት ስሜት ያለውና ራሱን በኩራት ለመከላከል የሚችል ሰው ነው። ወንዶች ሰው ሲያማቸውና ከጀርባ ሆኖ ሲሸረድዳቸው የሚሰማቸውን ስሜት አስቡ። ወይዘሮ ፒቲፓት ስለ ወንዶች የሚያውቁት ነገር ስለሌለ ከጀርባቸው ሲታሙም ሆነ በፊት ለፊት ሲነገራቸው ምን እንደሚሰማቸው ስለማይረዱ እንደው ዝም ብለው ወፈርፈር እጆቻቸውን ያወራጫሉ። ስካርሌት ገና ድሮ የሚላኔን በሰው ሁሉ ደህና ነገር አያለሁ እያሉ መፍጨርጨር ስላላመነችበት ነገሩን ዓለሙን ትተዋለች። ሚላኒ ጅል ናት፣ ነገር ግን ማንም ምንም ሊያደርግ የማይችለው ነገር ነው። ስካርሌት የሬትን የአርበኝነት ስሜት ያለመኖር አሳምራ ታውቀዋለች። ምንም እንኳን ይህን ከምታምን መሞትን ብትመርጥ ለጉዳዩ ግን ደንታ የላትም። ለእሷ ደንታ የሚሰጣት ከናሱ ድረስ የሚያመጣላት ትናንሽ ስጦታዎችና ለሴት ልጅ አስፈላጊ የሆኑ ዕቃዎች ናቸው። እውነት አሁን ጅልነት ካልሆነ በስተቀር ብትፈርጥ ብትነሳ የማታገኛቸውን እንደ መርፌዎች፣ ከረሜላና የጸጉር ማስያዣ የመሳሰሉትን ነገሮች የሚያመጣላትን ሰው የቤት አትግባ ብላ በዛሬ ኑሮ ውድነት ከየት አባቷ ልታመጣው ነው? የለም፣ ይህንን ጉዳይ የቤቱ ባለቤት ሞግዚትና የግብረ ገብነት ዳኛ ለሆኑት ለወይዘሮ ፒቲፓት አስተላልፋ ብታርፍ ይሻላታል። እስካርሌት ከተማው በሙሉ ስለ ሬት በትለር ቤቷ መምጣትና ስለ እሷም ጭምር እንደሚያማና እንደሚያወራ በደንብ ታውቃለች። በአንጻሩ ግን በአትላንታ ሕዝብ ዐይን ሜላኒ ዊክስ ምንም አይነት ስህተት ትሰራለች ተብላ የማትገመት ናት። ስለዚህም ሬት በትለርን ሜላኒ የምትከላከልለት ከሆነ የእሱ ቤት መምጣት የክብር ተቀባይነት እንዳገኘ ይቆያል። ወጣም ወረደ መቼም ሬት ከነ ተረባው ከነ አሽሙሩና ከነ ስድቡ አጠገቧ ቢኖርላትና ይሄን በግልጽ አገር የሚያውቀውን ነገር ቢተው እሱ አይበለጠ ደስታን ታገኛለች። በፒችትሪ ጎዳና አብራው ስትሄድ በግልጽ ሲሰደብ የሚሰማትን ብስጭት ይቀርላት ነበር። እንደዚህ ያሉትን ነገሮች ማሰቡን አስብ፣ ግን ለምን ትናገራቸዋለህ? አለችው በስድብ አይነት ቃና።
የፈለከውን ደስ የሚልህን ነገር ለማሰብ ትችላለህ። ነገር ግን አፍህን ዘግተህ ብትቀመጥ ሁሉ ነገር እኮ ተስተካክሎ በጣም ግሩም ኑሮ እንኖራለን። ያ እንኳ የአንቺ ሥርዓተ ማኅበር ደንብ ይመስለኛል። የኔ አይናማ አስመሳይ አይመስልሽም? ስካርሌት ከዚህ የተሻለና በድፍረት የተሞላ ጸባይ እኮ ነው ከአንቺ አገኛለሁ ብዬ ተስፋ የማደርገው። እንደሚመስለኝ የአየርላንድ ተወላጆች የሚሰማቸውን ፊት ለፊት ይናገራሉ። ዴቭሎች ደግሞ የተናገራቸውን ሁሉ ይበቀላሉ። እስቲ እውነቱን ንገርኝ ስካርሌት፣ አንዳንድ ጊዜ አፍሽን ዘግተሽ በመቀመጥሽ ምክንያት ልትፈነጅ አትደርሽም? እሱ ሰው አለች ስካርሌት ያላትን ያለ ፈቃዷ በማመን ስለ ዓለማችን ሌት ተቀን ሲያወሩ ስልችት ይለኛል። ግን ሬት በትለር እንደ ታከተይ ብትነግራቸው አንዳቸውም ከኔ ጋር አያወሩም። ማንኛዎቹም ወንዶች ከኔ ጋር አይደንሱም። አዎ መደነስ ደግሞ የግድ ነው። ራስሽን ለመቆጣጠር መቻልሽን አደንቃለሁ። ከአንቺ እኩል መሆን አልችልም። ስለ አገር ፍቅርና ስለ ጀግንነት የምቆረቆር እንዲሁም መልካም ፍቅር አዋቂ በመምሰል የበግ ለምድ መልበስም አልችልበትም። እርግጥ እያንዳንዷን ሳንቲም መሥዋዕት እያደረጉ በማሻገሩ ንግድ የተሰማሩና ከጦርነቱ በኋላ ከስረው ሙልጫቸውን የሚወጡ በቂ ግብዝ ጀግኖች አሉ። እኔ አላስፈልጋቸውም። እኔ ከጀግኖቹ ጋር በመፋጸም የአገር ወዳጆችን ቁጥር ለማብዛትም ሆነ የመናጢ ድሆቹን ቁጥር ለመጨመር አስፈላጊ አይደለውም። እንደ ፍጥርጥራቸው ብድሩ ይድረሳቸው፣ ዋጋቸው ነው። አንድ ጊዜ በጣም በቅንነት ሳገለግል ነበር፣ ግን ወርቅ ላበደረ ጠጠር እንዲሉ ዋጋዬ ያ ሆነ እና ምን አለበኝ በዓመት ውስጥ ዋጋቸውን ያገኛሉ። ውይ በጣም የማትረባ ነህ። እንግሊዝና ፈረንሳይ ከእኛ ጎን በቆሙበት በአሁኑ ሰዓት ይህን መናገር በጣም ያስጠላል። አየሽ ስካርሌት፣ እስካሁን ጋዜጣ ላይ ማንበብ ነበረብሽ። ትገርምኛለሽ። ለሁለተኛው በደንብ አንብብሽ። ጋዜጣ የሴቶችን ጭንቅላት ያሾረዋል። ለማንኛውም እንድታውቂው ያህል ከወር በፊት እንግሊዝ አገር ነበርኩና ልንገርሽ። እንግሊዝ ብትሞት ኮንፌዴራሲውን አትረዳምሽ። እንግሊዝን እንግሊዝ ያደረጋትም ይኸው ነው። በዚህ ላይ የእንግሊዝ ዙፋን ላይ የተቀመጠችው የደሴት ፈርሃ እግዚአብሔር ያደረባት በመሆኗ የባሪያ ገዥን አትደግፍም። የእንግሊዝ የፋብሪካ ሠራተኞች ቢሻቸው በረሃብ ይሙቱ፣ ጥጡም ባይገዛ ይቅር እንጂ ለባሪያ ገዥ ቅንጣት ድጋፍ አይሰጡም። ፈረንሳይንም ካነሳሽ ያ በናፖሊዮን የወጣ መመሪያቸው ሜክሲኮ ውስጥ የሚያስሯቸውን ፈረንሳዮች በማረጋጋት ሥራ ተጠምዷልና ስለ እኛ ለመጨነቅ ጊዜ የለውም። እርግጥ ጦርነት መኖሩ ደስ ይለዋል፣ ምክንያቱም ሰራዊቶቹን ከሜክሲኮ እንዳናስወጣበት ይረዳዋል። የለም የለም ስካርሌት፣ የውጭ እርዳታ ነገር የሞተ ጉዳይ ነው። እሺ ጋዜጦቻችሁ የደቡቡን ሕዝብ ሞራል ለመጠበቅ የሚነዙት አሪፍ ፕሮፓጋንዳ ነው። ሌላው ኮንፌዴራሲው አልቆለታል እኮ እንደ ግመል ሻኛውን እየበላ ነው እስትንፋሱን ያቆየው። እንደምታውቂው ደግሞ በመጨረሻ ትልቁ ሻኛ ውስጥ የተከማቸው ምግብ ያ ምግብ እንኳን አላቂ እኮ ነው። እኔም ከእንግዲህ ወዲያ ግፋ ቢል ለስድስት ወራት ነው የማሻገሩን ሥራ ብሠራው፣ ከዚያ በኋላ ተዋለሁ። ምክንያቱም ከዚያ በኋላ በጣም አስጊ ሁኔታ ይፈጠራል። የንግድ ጀለባዎቹም ለአንዱ ጮሌ ነኝ ለሚል ጅል እንግሊዛዊ ሸጠውና እገላገላለሁ። ብቻ ያም ሆነ ይሄ የሚያስጨንቀኝ ጉዳይ አይደለም። በቂ ገንዘብ ያውም በወርቅ እንግሊዝ ባንክ ውስጥ አከማቻለሁ። ችግር የለውም፣ ይሄ የወረቀት ብር አይረባኝም። እኔን እንደተለመደው ግዴለሽ ሆኖ ነበር የሚናገረው። ሌሎች ሰዎች የሚናገረውን ነገር ሸፍጥና ሌብነት ነው ይላሉ። ለስካርሌት ግን እውነትነቱና ቁም ነገርነቱ ይታያታል። ነገር ግን ተገቢው መንገድ እንዳልሆነ አውቃለችና ደንግጣለች። ከልቧ ባይሆንም ታስመስላለች። እንደ ጨዋ ሴት እንድታስብ ግን አድርጓታል። ዶክተር ሚድ ስላንተ የጻፈው ልክ ነው ማለት ነው ካፕቴን ሬት? ራስህን ለማዳን የምትችለው ጀልባዎችህን ከሸጥክ በኋላ ወደ እኛ በመመለስና የበደልከውን በመካስ ነው? የምዕራብ ሰው ስለሆንክና ስካርሌት፣ ምዕመናንን ለመመልመል የሚሰብክ የባፕቲስት ካህን መሰልሽኝ። አሁንስ እኮ ራሴን ለማዳን ንስሐ አልገባም ብልስ ባይተዋር ያረገኝን ስርዓት ያልተቀበለኝን ስርዓት የምቀበልበት ምን ምክንያት አለኝ?
እንደውም ድምጥማጡ ቢጠፋ ደስተዬ ነው። እኔ እንዲህ ያለ ስርዓት አላየሁም። ኧረ ተይ፣ ባታየውም በውስጥ እየኖርሽ አገልግሎሻል። እንደ እኔ ማለት ነው። እኔ ከምጠላው ያነሳጠዩም ደግሞ ከበትለር ቤተሰብ የተባረርኩት ለምን ይመስልሻል? ለቻርልስተን ስርዓተ ማኅበር እጅ አልነሳም አልጣጣምም ብዬ ነው። ቻርልስተን ደግሞ ከዚህ ከደቡቡ የባሰ ነው። ምን ያህል እንደሚታክት አሁንም የተረዳሹ አይመስለኝም። ብዙ ሲሰሩ የነበሩና የተለመዱ ነገሮችን የግድሽን ተቀበይ ይሉሻል። ጎጂ ያልሆኑ ብዙ ነገሮች አሉ፣ ግን ማንም ያለ ምክንያት እንዳይሰራቸው ተደርጓል። ምንም እርባና የሌላቸው ነገሮች ሲሰሩ ሳይ የሚያናድዱኝ ሞልተዋል። ያችን ሴትዮ አላገባም በማለቴ የደረሰብኝም ከነዛ ሁሉ በጣም ትንሹ ነው። ሽርሽር ከወሰድኳት በኋላ በአጋጣሚ ምክንያት በጊዜ ወደ ቤቷ ስላልመለስኳት ብቻ የማትመጥነኝን ጅላጅል ሴት የማግባት ምን ምክንያት አለኝ? ደሞስ አነጣጣሪ ሁኜ ሳለ ያ አንድ አይና ወንድሟ ልግደል ብሎ ሲቃጣ እንዴት ዝም ብዬ ልሙት? እርግጥ በአገሩ ባህል ደንብ ገሎኝ ባረፍና ስሜን ብጠብቅ ደህና ነበር ይባላል ይሆናል። ግን መኖር እፈልጋለሁ። ስለዚህ በተድላና በደስታ ኖርኩኝ እኮ። ወንድሜ በቻርልስተን የዋህ በጎች መሃል ተዋዶና ተግባብቶ ሚስትና ቤት አበጅቶ የሩዝ እርሻ አስፋፍቶ መኖሩን ሳይ ክሷቸዋል እላለሁ ቤተሰቦችን። አየሽ እስካርሌት፣ የዚህ የደቡቡ አኗኗሯችን ያረጀ ያፈጀ በመካከለኛው ክፍለ ዘመን የነበረና የፊውዳል አይነት ነው። የሚገርመው እስካሁን መቆየቱ ነው። አሁን ግን በቅቶለታልና መፍረሱ እኮ ነው። ያም ሆኖ እነ ዶክተር ሚድ ዓላማችን ትክክለኛና የተቀደሰ ነው እያሉ ሲደሰኩሩ ካላመንክ ትይኛለሽ። ደግሞስ መለከትና ጥሩምባ በተነፋ አታሞ በተደለቀ ቁጥር ግንፍል ብዬ የጦር ልብስ ለብሼ ወደ ቨርጂኒያ ሄጄ ደሜን የማፈስ ይመስልሻል? ያውም እነ ማርስ ሮበርት ከሚመሩት ጦር ጋር ሞኝ ይመስልሻለሁ ልበል? የነከሰኝን መሳም በዘሬም የለብኝ፣ እምነቴም አይደለም። ይልቅስ ደቡብና እኔ አቻ ላቻ ነን። የደቡብ ሥርዓተ ማኅበር አገልግሎቱ ለረሃብ አጋልጦኝ ነበር፣ እኔ ግን አልተራብኩም። እንደውም ደቡብ እየወደቀ ሲሄድ ከመቃብሩ ላይ በሺ የሚቆጠር ገንዘብ በማካበት የተነፈገኝን የዜግነት ብድር ከፈልኳቸው። እኔ ማትረባና ቅጥረኛ ነህ ብዬ አስባለሁ አለች ስካርሌት። የሰጠችው አስተያየት በጣም ፈጣን ነበር። አብዛኛው የተናገረው ነገር ጭንቅላቷ ውስጥ ገብቷል። ማናቸውንም እሷን የሚመለከት ነገር ቶሎ እንደሚገባት ሁሉ ይሄም ቶሎ ገብቷታል። ስሜት የሰጣት ግን በጣም ጥቂቱ ነው። በሕይወት ላይ የሚከሰቱ በጣም ብዙ ጅላጅል ነገሮች አሉ። ለምሳሌ ልቧ መቃብር የገባና በጣም ያዘነች በመምሰል መታየቱ አንዱ ነው። እያንዳንዱ ሰው በባዛሩ ላይ ስትደንስ ድንጋጤ ሊገለው እንደነበር ማየትም ሌላው የስሙላ ነገሯ ነው። ማንኛውም የአገሩ ሴት ከምታረገውም ሆነ ከምትናገረው ነገር የተለየ ማድረጓንና መናገሯን ሕዝቡም ከመቀመጫው ማስነሳቱም አንዱ ልዩ ነገሯ ነው። ያም ሆኖ ግን እስካሁን እሷን የሚያናድዳትን ባህልና ልማድ ሲተች እንኳን ከመበሳጨት ወደ ኋላ አላለችም። እሷ የምታስባቸው ነገሮች በቃላት ሲገለጹ በመስማቷ እንዳይረበሹ ከሚፈልጉ ሰዎች መሃል ለረዥም ጊዜ ኖራለችና። ቅጥረኛ አልሽ? የለም፣ ምንም እንኳን የቅጥረኝነት ምልክት ቢሆን አርቆ አስተዋይ ብትይኝ ይሻላል። ቢያንስ እንደ እኔ አርቆ አስተዋይ ያልሆኑ ሰዎች ሊሉ የሚችሉትም በይ እንጂ። ማንኛውም የኮንፌዴራሲው አባል በ1861 በሺ የሚቆጠር ብር ቢኖረው ኖሮ እኔ ያደረግኩትን ነበር የሚያደርገው። ግን ይሄ የቅጥረኝነት ዕድል የተጠቀሙበት እፍኝ የማይሞሉ ናቸው። ለምሳሌ ፎርት ሰምተር እንደወደቀና የዕቃዎች እገዳ ከመጀመሩ በፊት በጣም በርካሽ ዋጋ ጥጥ ገዝቼ ወደ እንግሊዝ ልክ ያለሁ እስካሁን በሊቨርፑል መጋዚኖች ውስጥ ታምቆ ይገኛል። አልሸጥኩትም። ዋጋው እስኪወደድና የእንግሊዝ ኢንዱስትሪዎች እንደሚፈልጉት አቆየዋለሁ። አንዱን ፓውንድ በአንድ ብርም ብሸጠው ግድ የለኝም። አንድ ፓውንድ በአንድ ብር ሂሳብ የምታገኘው ውቅያኖስ ሲደርቅ ነው። አይመስልህም ሬት? አለችው። እንደማገኝ አልጠራጠርም። አሁን እንኳን አንዱ ፓውንድ 70 ሳንቲም ገብቷል እኮ። ይሄ ጦርነት ሲያልቅ በብር የበሰበሰ ባለጸጋ ሆናለሁ። ይኸውም አርቆ አስተዋይ፣ ይቅርታ ቅጥረኛ በመሆኔ ነው። ገንዘብ የሚገኘውና መክበር የሚቻለው አንድም አገር ስትለማ፣ አንድም አገር ስትጠፋ ነው። አገር ስትለማ ቀስ በቀስ መክበር ይቻላል። አገር ስትጠፋ ግን በአንድ አፍታ መክበር ነው የምትችዩ። ይህንን ቃሌን እንዳትረሽ፣ ምናልባት አንድ ቀን ይጠቅምሽ ይሆናል። ጥሩ ምክር መስማት ደስ ይለኛል።
አደንቃለሁ አለችው እያሾፈች። ግን ያንተ ምክር አያስፈልገኝም። ለመሆኑ አባቴ ድሃ መሰለህ እንዴ? የምፈልገውን ያህል ገንዘብ ከአባቴ ያገኛለሁ። በዛ ላይ ከቻርልስ የወረስኩት ንብረት አለኝ አለችው። እንደ መሰለኝ የፈረንሳይ መሳፍንትም ተንኮታኩተው እስኪወድቁ ድረስ ልክ እንዳንቺ ነበር የተመጻደቁት። ሬት አልፎ አልፎ በማኅበረሰቡ የአገልግሎት ሥራ ስትጠመድ ጥቁር መልበሱን ትተው እንደ ነበር ጠቅሶ ነግሯታል። ሬት ፈካ ያለ ቀለም ስለሚወድ ይህንን የሐዘን ልብሷንና ከራስ ጸጉሯ እስከ እግር ጥፍሯ ማቅ ለብሳ ሲያያት ታስቀይመዋለች፣ ትገርመውም አለች። እሷ ከጥቁር ልብሷ ጋር የሙጥኝ ብላለች። እንዳትተወው ከባሏ ሞት ወዲያ ጥቂት ዓመታት ሳትቆይ ካወለቀችው ለራሷ አሁንም ስሟ አላማረ አገር ጉድ ይላታል። ደሞስ የሌላው ሲቅር ለእናቷ ምን ብላ ልታስረዳት ነው? ሬት ግን ይሄ የሐዘን ልብሷ ቁራ እንዳስመስላት ግልጽ አድርጎ ከመንገሩም በቀር ጥቁር ልብስ ካሁን ዕድሜዋ በአስር ዓመት ያረጀች እንደሚያስመስላት ነግሯታል፣ አስረድቷታል። ልክ ይህን ሲላት ክፉኛ ስሜቷን ነካትና በእርግጥ የአስራ ስምንት ዓመቷ ኮረዳ የሀያ ስምንት ዓመት ሴት ሆና እንደሆን ለማረጋገጥ ወደ መስታወቱ በረረች። እንደሚመስለኝ እንደ ወይዘሮ ሜርዚዌር አሮጊት ለመምሰል የምትሞክሪበት ምክንያት አይታየኝም። ይልቅ ላልተቀበልሽውና ከልብሽ ላላዘንሽለት ባልሽ የሐዘን ማስታወቂያ ለጥፈሽ ከምትዞሪ ሌላ ልብስ ብትሞክር ይሻላል። እኔ ተባብርሻለሁ በዚህ በኩል። ምን አለበኝ በሁለት ወር ጊዜ ውስጥ ይህንን በጥቁር የተከፈፈ የጸጉር ጌጥሽንና የሐዘን ልብስሽን ከራስሽ ካወለቅሽ ፓሪስ የተሠራ አዲስ ጌጥ አጎናጽፍሻለሁ። እሱ እንኳን አይደረግም። ምን ነው ይህንን ወሬ ብንተወ ሬት? አለች ስካርሌት ስለ ቻርልስ የተናገረው እያናድዳት። ሬት ለሌላ ጉዞ ወደ ሚሊንግተን ለመሄድ ተዘጋጅቶ ስለነበር ግንባሩን አኮሳትሮ ወጥቶ ሄደ። ከጥቂት ሳምንታት በኋላ አንድ ቀን በበጋ ብራ ንጋት ላይ አንድ የተጠቀለለ ነገር በእጁ ይዞ ሲመጣ ስካርሌት ብቻዋን ነበረች። ገና የተጠቀለለውን ነገር ሲገልጠው ውይ እንዴት ያምራል ብላ ወደ እሱ እንድትሮጥ ያደረጋትን ልዩ የጸጉር ጌጥ አወጣ። ለማየት ጓጉታና አዲስ ልብስ ለመንካት ባላት ጥማት ስታየው በሕይወቷ አይታ የማታውቀውን የራስ ጌጡን ተመለከተችው። ስስ ቀይ ቀለም ባለው ሐር ዙሪያውን የተከበበ ደማቅ አረንጓዴ ጎፈር የጸጉር ጌጥ ነው። ወደ አገጭ የሚወርደው ማሰሪያውም ውሃ አረንጓዴና ሰፊ ነው። የዚህን የጸጉር ጌጥ ክፈፉ ዙሪያውን ያማረና ብን ብን የሚል ላባ አጅቦታል። እስኪ አርጊው አለ ሬት እየሳቀ። በምን ያህል ጊዜ ሮጠች ሳይባል ወደ መስታወቱ ሄዳ የጆሮ ጉትቻዎቿ እንዲታዩ ጸጉሯን ወደ ኋላ ገፍታ ጸጉር ጌጡን ሰካችና ማሰሪያውን አገጯ ላይ ለማስተካከል ትጣጣር ጀመር። አምሮብኛል ብላ ጠየቀች፣ ምስጋናውን እየጠቀሰችና ላባውን ለማውለብለብ ራሷን እየነቀነቀች። እሱ ባያረጋግጥላትም ቆንጆ እንደሆነች ገብቷታል። አረንጓዴው ጌጧና ኩል የመሰለ ዐይኗ እጅግ በጣም አምሮ ተጣጥሞ የሸጋዎች ሸጋ አድርጓታል። ውይ ሬትዬ፣ የማን ጌጥ ነው? እገዛዋለሁ፣ ያለኝን ገንዘብ ሁሉ እሰጥሃለሁ። ጌጡ የራስሽ ነው። እንዲህ ያለው አረንጓዴ ጌጥ ከአንቺ ሌላ ለማን ይስማማ ብለሻል? ለመሆኑ የዐይንሽን አንጸባራቂ ቀለም በአእምሮዬ ይዤ እንደምዞር አታውቂም? ስሞትልህ ሬት፣ እውነትህን ነው ለእኔ ነው ያመጣኸው? አዎ፣ ሉክስ የሆነ የፓሪስ ባርኔጣ ምሳጡን ውስጥ አለልሽ፣ ውሰጂው። ምናልባት ከጠቀምሽ ይሁና። ባርኔጣው ምንም ስሜት አልሰጣትም። መስታወቱ ውስጥ ምስሏን እያየች ፈገግ ትላለች። በአሁኑ ሰዓት የእሷ ቁም ነገረዋ ሁለት ዓመት ሙሉ የተለየችውን የራስ ጌጥ ስታደርግ ምን ያህል ቆንጆ እንደምትሆን፣ ምን ያህል እንደምትዋብ ማሰቡ ብቻ ነው። በዚህ የራስ ጌጥ ምን የማትሠራው ነገር ይኖራል? ወዲያው ፈገግታዋ ቀስ በቀስ ከሰመ እንጂ። ወደድሽው? ሕልም እንዳይሆንብኝ ግን ይህን የመሰለ አረንጓዴ ጌጥ በጥቁር መሸፈኛ ላባውን ጥቁር የማስቀባቱን ነገር እንዴት ብዬ እንደማደርገው እንጃ። ወዲያው ተንደርድሮ
ማሰሪያውን ካገጯ ላይ አውልቆ ጌጡን ነጠቃትና በአንድ አፍታ ወደ ሳጥኑ መለሰው። ምን ማድረግ ነው? ያንቺ ነው አላልከኝም እንዴ? ያንቺ ቢሆን ታዲያ የፀጉር ጌጡን የሐዘን ሸማ እንድታደርጊው አይደለም እኮ። አንቺ ከጠላብሽ ሌላ አይነት ጉልላት ሴት ፈልጌ እሰጣታለሁ። አይታ የምታደንቅልኝን እፈልጋለሁ እኮ። በፍጹም አታደርገውም። ሞቼ ነው ቆሜ። እባክህ ሬት ክፉ አትሁንብኝ። እባክህ እኔ ላድርገው እና እንደ ሌሎቹ ባርኔጣዎችሽ ልታበላሹ እ ሳጥኑን እንቅ አድርጋ ያዘችበት። ያ እንደዚያ ያስዋባትንና ያስጎመዣትን ዕቃ ለሌላ ሴት ሊሰጥባት ነው። ሞታለች። ለትንሽ ጊዜ ቢቲና ሜላኒ ምን ይሉኝ ይሆናለችና ወዲያው ተወችው። ስለ እናቷ ኤለንም አሰበችና አንቀጠቀጣት። ነገር ግን ቡክንነቷ ከስጋቷ አየለባትና ፍርሃቷን ረሳችው። አላበላሸውም፣ ላላበላሸው ቃል እገባላለሁ። በቃ ላርገው ስጠኝ አለችው። ሳጥኑን ሰጣትና ፈገግ እያለ ጌጡን ሰክታ ራሷን ስታሞካሽ በትዝብታ አስተዋላት። ስንት ነው ዋጋው? አለች አንገቷን ደፋ አድርጋ። ለጊዜው 50 ብር አለኝ። በሚቀጥለው ወር ግን በኮንፌዴራሲው ወረቀት ምንዛሬ 2000 ያወጣል አለ የደነገጠ ፊቷን በፌዝ እየተመለከተ። ውዬ እኔ ጌታ፣ አሁን 50ውን ብሰጥህና ሳገኝ ደግሞ። ከአንቺ ምንም ገንዘብ አልሻም፣ ስጦታ ነው ውሰጂው አላት። እስካርሌት አፏን ከፍታ ቀረች። ከወንዶች ስጦታ በመቀበል ላይ የነበራትን ቢተኝነት ድራሹ ጠፋ። ብቻ እናቷ ስለዚህ ጉዳይ ስትመክራት፣ አየሽ የኔ እመቤት፣ ሴት ልጅ በስጦታ መልክ መቀበል ያለባት ከረሜላ፣ አበባ፣ ምናልባትም የግጥም መጽሐፍ ወይ የፎቶግራፍ ማስቀመጫ፣ ካልሆነም ትንሽ ብልቃጥ ሽቶ ነው። ለምን እጮኛሽ አይሆንም? ውድ ዕቃ በስጦታ መልክ እንዳትቀበይ። ወርቅና ጌጣጌጥ ወይም የእጅ ሳንቲሞች፣ የእጅ ጓንትም ሆነ መሐረብ በጭራሽ መቀበል የለብሽም። እንዲህ ያሉትን ውድ ውድ ስጦታዎች ከተቀበልሽ በምትካቸው ወንዶቹ ያሻቸውን ከአንቺ ነገር ከመውሰድ አይመለሱም። ያ ደግሞ ደግ አይደለም ልጄ፣ ያለቻት ነገር ትዝ አላት። ኦሬት አለች ስካርሌት በልቧ፣ አንዴ ራሷን በመሥዋዕት ውስጥ አንዴ የሬትን የማይነበብ ፊት እያየች። መቼም አልቀበልም ልለው አልችልም። በጣም የሚያምር ጌጥ ነው። ጌጡ ትንሽ ቢሆን እንኳን ወስጄ የፈለገው እንዲያደርግ ነፃነት ሰጠው ነበር። ብቻ ይሄን በማሰቧ መልሳ ተደናገጠችና ፊቷ ሁሉ ተለዋወጠ። 50 ብሩን ልስጥህና በቃ። ገንዘብ ልትሰጪኝ ብትሞክሪ አሽቀንጥሬ ነው የሚወረውርልሽ። እንደውም ለነፍስሽ ይሆናል፣ ለቁርባን አርጊው። እርግጠኛ ነኝ ከገንዘብ ጋር ብትቆርቢ ለነፍስሽ ይሆንሻል። ያለ ፍቃዱ አሳቀች። አሳሷ ቋም ከአረንጓዴው ጌጧ ጋር ሲያንጸባርቅ ማንነቷን ለአንድ አፍታ አሳየባት። ምን ልታደርገኝ ፈለግ አለችው። የልጃገረድ ጸባይሽንና ሐሳብሽን እርግፍ አርገሽ ትተሽ በእጅ እንድትገቢ በስጦታ እያባበልኩሽና እየተፈታተንኩሽ ነው የኔ ቆንጆ። ከረሜላና አበባ ብቻ ከወንድ ልጅ ልቀበል ማለት አያዋጣም ብሎ እያንጓጠጠ ሳቀባት። ሬት በትለር፣ አንተ ልበ ክፉና ጮሌ ሰው ነህ። ስለዚህ ይህንን የራስ ጌጥ ያየ ማንም እምቢ እንደማይል በደንብ አውቀሃል። አይኖቹ ውበቷን ቢያደንቁም ያሾፉባታል። እርግጥ ነው የጨርቁንና የሐሩን ናሙና ሰጥቼው የጌጡን አይነት በስዕል አሳየቸው አመጣልኝና በ50 ብር ገዛሁት ብለሽ ለወይዘሮ ፒቲ ትነግሪ ይሆናል። አይ 100 ብር ገዛሁት እላትና ለከተማው ሰው ሁሉ ስትነግር ሰው ምን አይነት ዝራው ናት ይለኛል። ግን ሬት አደራህን ከእንግዲህ ወዲህ ሌላ ውድ ዕቃ እንዳታመጣልኝ። እርግጥ በጣም ደግ ነህ፣ ግን እኔ ለመቀበል አልፈልግም። ኧረ እባክሽ፣ በበኩሌ እኔ ደስ ካለኝና የአንቺን ውበት የሚያደምቅ ከሆነ ማንኛውንም ስጦታ ሰጥሻለሁ። እንዲያውም ደማቅ አረንጓዴና ውሃ የመሰለ ሐር ቀሚስ፣ ያውም ከፀጉር ጌጥሽ ጋር መልክ በመልክ የሚያጣጥም አመጣልሻለሁ። ሆኖም ደግ ሰው እንዳልሆንኩ እንድታውቂ አሁንም አስጠነቅቅሻለሁ። በጌጥና በመጫወቻ እየተፈታተንኩ አሻንጉሊት ላደርግሽ ነው። ሁልጊዜ እንድታስታውሽ የምፈልገው እኔ ያለ ምክንያት ምንም ነገር እንደማልሰራና አንድ ነገር የምሰጠው በምትኩ አንድ ሌላ ነገር ለማግኘት እንደሆነ ነው። ደግሞ ያዋጣኛል፣ ሁልጊዜ ያገኝበታለሁ፣ አተርፍበታለሁ። ጥቋቁር አይኖቹ ፊቷን ፈለጉ ፈለጉና ሲያገኙት ወደ ከንፈሯ ወረዱ።
ስካርሌት ሁኔታው ልቧን አሸብራትና አይኖቿን ወደ መሬት ደፋች። ልክ እናቷ ኤለን እንደተነበየችው የፈለገውን ጉዳይ ሊፈጽም ያሻውን ነጻነት ሊጎናጸፍ ነው ማለት ነው። ወይ ሊስማት ነው፣ ወይ ለመሳም ሊሞክር ነው። ከሁለቱ የቱን ሊያደርግ እንደሆነ ግራ የተጋባው አእምሯ ለይቶ ሊያውቅ አልቻለም። ምን ታደርግ ይሆን? ተቃወመችውና እምቢ ካለችው የፀጉር ጌጡን አልሰጥም ሊላት ይችላል። ያ ብቻ አይደለም፣ ወስዶ ለሌላ ልጃገረድ ሊሰጠው ነው። እሺ ካለችውና ዛሬ ከተሳመችለት ደግሞ ሌላ ጊዜ ሌላ የፀጉር ጌጥ ሊያመጣና ሳሚኝ ሊላት ነው። ወንዶች ለምን እንደሆነ እንጃ እንጂ መሳሳምን በጣም ይናፍቃሉ። ብዙዎቹ ደግሞ አንዴ ከተሳሳሙ በኋላ የጦፈ ፍቅር ይዛቸውና በተቻላቸው አምረው ለመቅረብ ይሞክራሉ። ልጅቷ ግን አንዴ ከተሳመች በሚቀጥለው ጊዜ ቀልጣፋና ተግደርዳሪ መሆን አለባት። ሬት ከእሷ ጋር መፈቃቀሩን እንድትስመው ሲለምናት ወይም እንድትስቅለት ሲጠይቃት ማየት የሚገርም ነው። አዎ ይሁን እንግዲህ ይሳማትና ይለይ። እንድትሳምለት ወሰነች። እሱ ግን እንኳን ሊስማት ንቅንቅም አላለ። በጎን በኩል ገደም አድርጋ እያየችው አንድ ነገር አጉተመተመች። እና ላደረግከው ውለታ ሁሉ ጥቅም ታገኝበታለህ ማለት ነው? ታዲያ ከእኔ ምንድን ነው የምትጠብቀው? አለችው። እሱንማ እናያለን ወደፊት አላት። የፀጉር ጌጡን ውለታህን ለመክፈል ብዬ ላግባ የምልህ መሰለህ ታዲያ? አለችው በመሽኮርመም አይን አይኑን እያየችው። ከከንፈር ጺሙ በታች ጥርሱን ፍልቅቅ አድርጎ ፈገግ አለና፣ እሜቴ ራስሽን አትሸንግ። አንቺንም ሆነ ሌላ ሴት ማግባት አልፈልግም። እኔ የትዳር ሰው አይደለሁም። እውነትህን ነው? አለችና ጮኸች። ጋለል ብላ የፈለገው እንዲያደርግ ነጻነት እየሰጠችው፣ እኔ ልስምህ እንኳን ፈቃደኛ አይደለሁም። ምን ነው ታዲያ አፍሽ በጣም አሞጠሞጠ እንዴ? አለች። ምን መስል ይሆን ብላ አሰበች። በኋላ ብታየው ከንፈሮቿ ለመሳም በሚገባ እንዳኮበኮቡ ታወቃት። ወይኔ አለች በቁጭት መሬቱን በእግሯ እየደበደበች። በጣም ባለጌ ሰው ነህ። ከአሁን ወዲያ በአይኔ እንዳይህ አልፈልግም። በእርግጥ እንደሱ የምታስቢ ከሆነ የፀጉር ጌጡን አምጭና ትነግርኛለሽ። ምን አይነቱ የምወደድ ዕዳ ገጠመሽ የኔ ቆንጆ? ይህንኑም መደበቅ አልቻልሽም። ደግሞ እንደምታውቂው ነይ ስካርሌት፣ የፀጉር ጌጡን አምጭና ስለ እኔና ስለ ጸባይ የምታስቢውን ትነግርኛለሽ። ይሄን የፀጉር ጌጤን እንዲች ብለህ እንዳትነካ አለች። ጌጡን እንቅ አድርጋ ይዛ እያፈገፈገች ቀስ እያለ እየሳቀ ተከተለና እጇን ያዛት። አይ ስካርሌት፣ ገና ወጣት በመሆንሽ አንጀቴን ትበይዋለሽ። እንድ ስምሽ ከፈለግሽ ስምሽ አለው ብሎ ዘመን ማለና በጺሙ ጉንጯን ተከካላት። አሁንስ የስጦታውን ዕቃ ለማቆየት ብለሽ በጥፊ ትመችኝ ይሆን? ከንፈሩ ዝም ቅዝቅዝ ሲልባት በመገረም በንዴት ቀና ብላ ጥቋቁር ጠሊቅ አይኖቹን አየችና፣ ምን ያለው ተስፋ አስቆራጭ ለጉድ የፈጠረው ሰው ነው አለች በልቧ። ካልሳማትና ሊስማት ካልፈለገ ፍቅርም ይዞት ካልሆነ ስጦታ የሚያመጣላትና የሚመላለሰው ምን ልሁን ብሎ ነው? ይሄ ይሻላል። እስካርሌት፣ መቼም ዕዳ ሆኜብሻለሁ። ስጦታውን መተው በጣም አስቸጋሪ ይሆንብሻልና ከቻልሽ አሽገሽ ላኪልኝ። እኔ ለአንቺ መጥፎ ነኝ መቼም? ነህ እንዴ? ራስሽ አትዩም እንዴ? ከባዛሩ ቦታ ካገኘሁሽ ወዲያ የሠራሽው ሁሉ እጢ ዱብ የሚያደርግ ነው፣ እና ለዛ ሁሉ እኔ ተጠያቂ ሆኛለሁ። ለመሆኑ እንድትደንሽ ማን ገፋፋሽ? ዓላማችን ታላቅና የተቀደሰ አይደለም ብለሽ እንድታምኝ ማን በግድ ያዘሽ? ወንዶች ሞኞችና የሚያማምሩ መመሪያዎች ያላቸው ናቸው ብለሽ እንድታምኝ ማን ገፋፋሽ? አሜታውን ሁሉ ማን አትስሚ፣ ማን እርግፍ አድርገሽ ተይዋለሽ? ከሐዘንሽስ ማን በግድ ተላቀቂያለሽ? ማንም ሴት የማትቀበለውንና ባትቀበል ምንም የማያጎላትን ስጦታ ተቀብለሽ ሁሉን ነገር እንድትደመሚ ማን አማከረሽ? ካፕቴን በትለር፣ ራስህን አታታልል።
እኔ እንዲህ ያለ ቅሌት አይነካካኝም። ደግሞም ይህን ያልከው ሁሉ ያለ አንተ እርዳታ ልሰራው የምችለው ነው። ያን እንኳን እጠራጠራለሁ አለና ዘመም አለና ዝም አለ። ረጋ ብሎ ተቀመጠ። እርግጥ በሐዘን ልቧ የቆሰለው የቻርልስ ሃሚልተን የሙት ሚስት እየተባልሽ ቁስለኞችን በማከምሽ ዝናን አትርፈሽ ለጥቂት ጊዜ ትቀመጭ ይሆናል። ውሎ አድሮ ግን እሷ ልቧ ሌላ ጋ ሄዷል። መስታወት ውስጥ ራሷን እየተመለከተች ዛሬ ከሰዓት የጸጉሯን ጌጧን አድርጋ ሆስፒታል ሄዳ ለእርዳታ መኮንኖቹ አበባ ስታበረክት እየታሰባት የሚያወራውን አትሰማውም።